ኤፍኤን ሰላም ሰላም፣ እንዴት ናችሁ ውድ የቻናሌ ቤተሰቦች? በመጀመሪያ ቪዲዮ ላይ ላይክ፣ ኮሜንት እና ሰብስክራይብ ስላደረጋችሁ እጅግ አድርጌ አመሰግናለሁ። አሁን ዛሬ የምንመለከተው የኢትዮጵያን ኩራት የሆነውን የኢትዮጵያ አየር መንገድ 10 ማወቅ ያለብን ነገር ነው የምንመለከተው። እስከ መጨረሻው ድረስ እንድትቆዩ ጋብዛችኋለሁ። ላይክ፣ ሰብስክራይብ እና ሼር ማድረግ እንዳይረሳ። ወደ ቪዲዮ። የኢትዮጵያ አየር መንገድ የተመሰረተው እንደ አውሮፓን አቆጣጠር በ1945 ወራ ታህሳስ ሲሆን በአሁኑ ሰዓት በአፍሪካ በአቪዬሽን ዘርፍ ፈጣን እድገት ከሚያስመዘግቡ አገራት አንዱና ቀዳሚው አየር መንገድ በ76 ዓመታት በአፍሪካ ወደር የሌለውን ትልቅ አቅሙን አሳይቷል። 10 የኢትዮጵያ አየር መንገድ ለየት የሚያደርጉ ጉዳዮችን እንመልከት። አንደኛ፣ ገቢ። የኢትዮጵያ አየር መንገድ በ2019 እና በ2020 ዓለም በከፍተኛ ሁኔታ በኮቪድ-19 ወረርሽኝ ስትመታ በረራ በማይደረግበት ጊዜ የኢትዮጵያ አየር መንገድ አውሮፕላኖችን ወደ ጭነት ወይም ካርጎ አገልግሎት ቀይሮ ሲሰራ ነበር። በእነኚህ ጊዜያት የሌሎች አገራት አየር መንገዶች ሰራተኛ ሲቀንሱ፣ የኢትዮጵያ አየር መንገድ ግን በዚያው ዓመት ወደ 3.3 ቢሊዮን ዶላር አግኝቷል። በ2021 የካላንደር ዓመት ወደ 4 ቢሊዮን ነው ያገኘው። ይህኛው ዓመታዊው የአየር መንገዱ ገቢ ወደፊት ኢትዮጵያ ከአባይ ግድብ በዓመት ከምታገኘው ገቢ ጋር ሲነጻጸር በአራት እጥፍ ይበልጣል። አባይ ግድብ በአንድ ዓመት 1 ቢሊዮን ዶላር ያስገኛል ተብሎ ይታሰባል። አየር መንገዱ ግን በአንድ ዓመት 4 ቢሊዮን ዶላር አስገኝቷል። አየር መንገዱ ሙሉ ለሙሉ በኢትዮጵያ መንግስት ይተዳደራል። እናም መንግስት በብድር ጫና ምክንያት ለግል ባለሀብት ለመሸጥ ማሰብ የለበትም። ሁለተኛ፣ ሽልማት። ምንም እንኳን ባለ 5 ኮከብ አየር መንገዶች ቢኖሩም የኢትዮጵያ አየር መንገድ እንደ ፍላይ ኤምሬትስ አየር መንገድ ባለ 4 ኮከብ አየር መንገድ እንዲሆን ማረጋገጫ ተሰጥቶታል። ይህ የኮከብ ደረጃ የሚሰጠው በአየር መንገዱ ጥራት፣ በአየር መንገዱ ምርትና በሰራተኞች አገልግሎት የሚሰጥ ነው። ምንም እንኳን ባለ 5 ኮከብ ባይሆንም ከዓለማችን ካሉ 8 ቀዳሚ አየር መንገዶች አንዱ ነው። ከዓለማችን ካሉ 8 ምርጥ አየር መንገዶች አንዱ እንዲሆን ያደረገው እኚህ 4 መስፈርቶች ናቸው። አንደኛ፣ ብዙ መንገደኞችን የመያዝ አቅሙ። ሁለተኛ፣ ዓመታዊ ገቢውና ትርፉ ከፍተኛ መሆኑ። ሶስተኛ፣ ብዙ መዳረሻዎችን በመፍጠሩና አራተኛ፣ ብዙ አውሮፕላኖች በመኖሩ ነው። ባሳለፍነው ዓመት 2021 የኢትዮጵያ አየር መንገድ በአንድ ጊዜ 4 ሽልማቶችን ከስካይ ትራክስ በማግኘት ታሪክ ሰርቷል። ሌሎች በርካታ ሽልማቶችን በማግኘት ወደ ተሻለ ደረጃ ከፍ እያለ ይገኛል። ሶስተኛ፣ አቪዬሽን አካዳሚ። የኢትዮጵያ አቪዬሽን አካዳሚ በዓለም ካሉ ታዋቂ አካዳሚዎች አንዱ ነው። በአፍሪካም የመጀመሪያውን የአብራሪነት ስልጠና መስጠቷ ልዩ ያደርጋታል። አቪዬሽን አካዳሚ በመግባት አብራሪ ለመሆን የምትፈልጉ፣ አንደኛ፣ በኢንጂነሪንግ በተለይም በሜካኒካል ኢንጂነሪንግ መመረቅ ያስፈልጋል። ሁለተኛ፣ የተመረቁበት ውጤት ከ3 ነጥብ በላይ መሆን አለበት። ሶስተኛ፣ ቁመት ለሴት ሜትር ከ65 በላይ፣ ለወንድ ሜትር ከ70 በላይ መሆን አለበት። በተጨማሪም ማትስና ፊዚክስ ከ9 እስከ 12 ጥሩ ውጤት ቢሆን ይመረጣል። አራተኛ ደረጃ፣ በአፍሪካ አንደኛ፣ በዓለም ከ8 ምርጥ አየር መንገዶች አንዱ ነው። የኢትዮጵያ አየር መንገድ በአፍሪካ አንደኛ ሲሆን በዓለም ደግሞ እንደ ኦክስፎርድ ሳውዲ ጥናት መሰረት አየር መንገዱ በርካታ መንገደኞችን መያዝ በመቻሉ፣ ብዙ መዳረሻ ቦታዎችን በመብረሩ፣ ብዙ አውሮፕላኖችን በመኖሩ በዓመታዊ ገቢና ትርፉ አንጻር ከ8 ምርጥ ዓለም አቀፍ አየር መንገዶች አንዱ ነው። ይህም በኢትዮጵያ ካሉ ኩባንያዎች በዓለም አቀፍ ተወዳዳሪነት ታዋቂ የሆነ ኩራታችን የኢትዮጵያ አየር መንገድ ነው። አምስተኛ፣ የሰራተኛ ብዛት። በኢትዮጵያ አየር መንገድ ወደ 13,942 ሰራተኞች ተቀጥረው ይሰራሉ። በየዓመቱ የኢትዮጵያ አየር መንገድ በድምር ከ2,000 በላይ አብራሪ፣ የበረራ ተቆጣጣሪ፣ የጥገና ሰራተኛና ሌሎች ሙያተኞችን ያሰለጥናል። በአሁኑ ሰዓት ወደ 40 የሚጠጉ ሴት ፓይለቶች አሉ። ሴቶች በርቱ፣ ቁጥሩን አሳድጉት። ስድስተኛ፣
ቢሊዮን ዶላር ሊሰራ የታቀደ አዲስ ኤርፖርት። የኢትዮጵያ አየር መንገድ ለደብረዘይት በቀረበ ቦታ አዲስ አየር መንገድ ቢሊዮን ዶላር ለመስራት ከቅ ወደ ተግባር እየገባ ነው። ይህ አዲስ ሊሰራ ያለ ኤርፖርት ካሁኑ ከቦሌ አየር መንገድ በስፋት 3 እጥፍ ይበልጣል። ይህንን አዲሱን ፕሮጀክት ከታላቁ የኢትዮጵያ ህዳሴ ግድብ ጋር ስናስተያይ የሚፈጀው የገንዘብ ብዛት እኩል ነው። እንደሚታወቀው የአባይ ግድብ ወጪ 5 ቢሊዮን ዶላር ሲሆን ሊሰራ ያለው አዲሱ አየር መንገድ 5 ቢሊዮን ዶላር ነው። ስለዚህ የኢትዮጵያ ኩራት ነው ስል በመክንያት ነው። 7ኛ መዳረሻዎች። የኢትዮጵያ አየር መንገድ በአጠቃላይ 116 ዓለም አቀፍና 23 አገር አቀፍ መዳረሻዎች አሉት። ይህም በአለም 4ኛው ብዙ መዳረሻዎች ያለው አየር መንገድ ያደርጋል። ይህም ቁጥር ከታዋቂው ፍላይ ኤምሬትስ 44 መዳረሻዎች ያሳንሷል። ኢትዮጵያ አየር መንገድ ከ85 በላይ ወደሚሆኑ አገራት በረራ ያደርጋል። ይህን ሁሉ አገራት ሲበር የኢትዮጵያ ባንዲራ ከፍ አድርጎ ያሳየ የኢትዮጵያውያን ኩራት የኢትዮጵያ አየር መንገድ ነው። 8ኛ የኢትዮጵያ አየር መንገድ የኢትዮጵያ ባንዲራ ተሸካሚ የሚል ቅጽል ስም አለ። በትክክል በ85 አገራት የኢትዮጵያ ስም ይጠራል እንደማለት ነው። ምክንያቱም እንደምታዩት በአውሮፕላኑ ሰውነት ላይ በትልቁ የኢትዮጵያ የሚል ተጽፎ ይገኛል። 9ኛ አብሮ የሚሰሩ ድርጅቶች። የኢትዮጵያውያን ኩራት የሆነው የኢትዮጵያ አየር መንገድ ከበርካታ አጋር ድርጅቶች ጋር አብሮ ይሰራል። እነዚህም ቦይንግ ኩባንያ፣ ኤር ቻይና፣ ዩናይትድ ኤርላይን፣ ሳውዲ ኤርላይን፣ ሲንጋፖር ኤርላይን፣ ኤር ካናዳ፣ ኤር ኢንዲያ እና ሌሎች በርካታ ኩባንያዎች ጋር በጥምረት ይሰራል። ከነዚህም መካከል የአሜሪካው ኩባንያ ከቦይንግ ጋር ከ70 ዓመት በላይ አብሮ ሰርቷል። 10ኛ የአውሮፕላኖች ብዛት። የኢትዮጵያ አየር መንገድ በአሁን ሰዓት 131 አውሮፕላኖች ሲኖሩት 38 አውሮፕላኖችን ደግሞ ለማስገባት ትዕዛዝ ላይ ነው። ከነዚህም አውሮፕላኖች 13ቱ የጭነት ወይ ካርጎ ስራ የሚሰሩ ናቸው። አብዛኛው የኢትዮጵያ አየር መንገድ አውሮፕላኖች የቦይንግ ኩባንያ ምርት ናቸው። ቻቹ ሰብስክራይብ፣ ላይክ በማድረግ ቤተሰብ መሆን ይችላሉ። አመሰግናለሁ።